የጥርስ ማፋጨት ልማዶን እንዴት ያስወግዱ? ባልተለመደ ሁኔታ ጥርስን ማፋጨት አቅራቢያው ላለው ሰው ምቾት የሚነሳ መጥፎ ልማድ ነው። በአብዛኛው በጭንቀትና በተዛባ እንቅልፍ የሚከሰተው የጥርስ ማፋጨት ሲበዛ ልምድ ይሆንና ከሰዎች ጋር በሚኖር ግንኙነት ላይም ተጽዕኖ መፍጠሩ አይቀርም። ጥርሱን የሚያፋጭ የቅርብ ወዳጅ፣ ቤተሰብ አሊያም ደግሞ ልጅ ካሎት መንስኤዎቹና መፍትሄዎቹ ላይ ትንሽ እናውራ። ጭንቀት፣ ከፍተኛ የስራ ጫና፣ ቁጣ፣ የፍርሃት ስሜት፣ የተቆራረጠ እንቅልፍና የሚከተሉት የህይወት ዘይቤዎ ለተደጋጋሚ የጥርስ ማፋጨት ይዳርጋል። የሆድ ውስጥ ህመሞች፣ ለድብርትና ጭንቀት ማስወገጃ የሚወሰዱ መድኃኒቶችን በብዛት መጠቀም እንዲሁም በተፈጥሮ የሚመጣ ያልተስተካከለ የጥርስ አቀማመጥ ለዚህ ልምድ የሚዳርጉ መሆናቸውን ነው ባለሙያዎች የሚናገሩት። በአዋቂዎች ላይ በአብዛኛው በእንቅልፍ ሰዓት የሚከሰተው የጥርስ ማፋጨት በዛ ላለ ጊዜ ሲቆይ በጥርስ ላይ የመሰበርና የመውለቅ አደጋን ያስከትላል። ባስ ሲልም በጠቅላላው ጥርሶ ላይ የመናጋት አደጋን በማስከተል ድዶ ወይም ጥርሶ ሙሉ በሙሉ በተዘጋጁ መደገፊያዎች ታጅቦ አገልግሎት እንዲሰጥም ያደርጋል። ከዚህ ባለፈም መንጋጋዎ ላይ ከባድ አደጋን በማስከተል የፊት ቅርጽን እስከ ማስቀየር ይደርሳል። ያ ከመሆኑ በፊት ግን እነዚህን ነገሮች በማድረግ አደጋውን መቀነስ ይችላሉ። የመጀመሪያውና ቀላሉ ነገር ሐኪሞን በማማከር ጥርሶን እያፋጩ ጉዳት እንዳያደርሱ የሚረዳ መከላከያ መጠቀም ይችላሉ። ጭንቀቶን ያስወግዱ። የጥርስ ማፋጨት ከአእምሮና ስነ ልቦና ጋር የተያያዘ ጉዳይ ነው ይላሉ የዘርፉ ባለሙያዎች። 70% የሚሆነው የጥርስ ማፋጨት የሚከሰተው ደግሞ ከጭንቀትና ከፍርሃት ነው። ከዚህ በተጨማሪም ከባድ የስራ ጫና ያለባቸው ሰዎች ተኝተው ጥርሳቸውን ያፋጫሉ። ስለዚህም ጭንቀትና ፍርሃትን ማስወገድ እንዲሁም ከባድ የስራ ጫናን ለባልደረባው ማጋራት ቢችሉ መልካም መሆኑን ይመክራሉ። ለዚህም አካላዊ እንቅስቃሴዎችን በማድረግ ውስጦን ዘና ያለ ስሜት እንዲሰማው ማድረግና ቀለል ብሎት እንዲውሉ ማድረግ ለችግሩ መፍትሄ ይሆናል። የተስተካከለ እንቅልፍ፣ የሚያንኮራፉና ቶሎ ቶሎ ከእንቅልፋቸው የሚነቁ ሰዎች ለጥርስ ማፋጨት ተጋላጭ መሆናቸውን ጥናቶች ያሳያሉ። ሲተኙ የሚያወሩና የሚወራጩ ከሆነ በባለሙያ እገዛ ከዚህ ልማዶ ቢላቀቁ በተደጋጋሚ ከሚያጋጥሙት የጥርስ ማፋጨት ልማድ ይገላግሎታል። አንዳንዴ በውሎ የሰሙት ወይም ያዩት ነገር በመኝታ ሰዓት ጥርሶን እያፋጩ በተደጋጋሚ እንዲባንኑ ምክንያት ይሆኑታልና መኝታ ከመጀመሩ በፊት ሰውነቶን ዘና አድርገውት ቀለል ያለ ስሜት ቢኖሮት መልካም መሆኑን ባለሙያዎቹ ይመክራሉ። ጭንቀት ማስወገጃ መድኃኒቶችን መቀነስ፣ ለድብርት ወይም ለጭንቀት ማስወገጃ ብለው የሚወስዷቸውን መድኃኒቶች መቀነሱም ሌላው አማራጭ ነው። እነዚህ መድኃኒቶች ሲበዙ የተዘበራረቀ ስሜትን በመፍጠር ላልተፈለጉ የሰውነት እንቅስቃሴዎች ይዳርጎታል። በዚህ ጊዜ የጥርስ ማፋጨቱም በእርስዎ ላይ የሚታይ ድርጊት ይሆናል። ስለዚህም በጊዜው ለገጠሙት የመጫጫን ስሜት ማላቀቂያ ብለው የሚወስዷቸው መድኃኒቶች ጥርሶን እንዲያፋጩ በማድረግ ለክፉ ልማድ ይዳርጋሉና አሁኑኑ ቢወስኑ። የሚከተሉት የህይወት ዘይቤ፣ ይህ ደግሞ ሁሌም በዕለት ተዕለት የህይወት እንቅስቃሴው ላይ በሚያደርጓቸው ነገሮች የሚከሰት ነው። አብዝተው አልኮል የሚጠጡና የአልኮል ሱሰኛ ከሆኑ ይቀንሱ። ምክንያቱም ከመጠጡ ጋር ተያይዞ መንጋጋውን በድንገት የማወዛወዝና ጥርሶን የማፋጨት ሁኔታው እጅጉን ይጨምራልና። የቆየ የሲጋራ ሱስና አነቃቂ መጠጦች ሱሰኛ ከሆኑ እርሱን ማስወገዱ የጥርስ ማፋጨቱን ለማቆም ይረዳዎታልና ይህንን ልማዶንም ያስወግዱ። ከመኝታው በፊት ዘና ለማለት ይሞክሩ። ማታ ለእንቅልፍ ወደ አልጋው ከማምራቱ በፊት ሰውነቱን በማፍታታትና ዘና በማድረግ ለመተኛት ይሞክሩ። ይህ ደግሞ መላው የሰውነቱን ነርቮች በማነቃቃት ጤነኛ እንቅልፍ እንዲተኙ ከማገዙም በላይ ያልተፈለጉና ድንገተኛ የሰውነት እንቅስቃሴዎችን እንዲያስወግዱ ይረዳዎታል። በካልሲየምና ማግኒዥየም የበለጸጉ ምግቦችን ማዘውተርም ሌላው መፍትሄ ነው ይላሉ የዘርፉ ባለሙያዎች። ገበታው ላይ እነዚህን ምግቦች ማዘውተሩ ለመላው የሰውነቱ የጡንቻ ክፍል ብርታት በማምጣት የነርቭ ስርዓቱን የተስተካከለና ጤነኛ ያደርጉታል። ይህ ማለት ደግሞ ከነርቭ ችግሮች ጋር የሚያያዘውን የጥርስ ማፋጨትን በቀላሉ ማስወገድ ያስችሎታል። ሁሉም ተሞክረው መፍትሄ ያመጡ ናቸውና ለእርሶ ወይም ለቤተሰቦና ለቅርብ ወዳጆ ቢያማክሩት መልካም ነው። ይህ ችግር በህፃናት ላይ የመጀመሪያ ጥርሳቸውን ሲያበቅሉና ቋሚ የሆኑ ጥርሶቻቸውን በድጋሚ ሲያበቅሉ ይከሰታል። ከዚህ በኋላም ቢሆን አልፎ አልፎ በትምህርት ፈተና ላይ ያሉ ይህ ችግር ይስተዋልባቸዋል። ይህ ልማዳቸው ለከፋ የጤና ችግር ባያጋልጣቸውም ለራስ ምታትና የመንጋጋ ህመምን ያስከትልባቸዋል። ስለዚህም ልጆን ከመኝታ በፊት ዘና ያለ ስሜት እንዲሰማው ቢያደርጉ፣ ቀለል
ቀለል ያለና ዘና ያለ ስሜትን የሚፈጥሩ የማሳጅ ወይም አነስተኛ የሰውነት ማፍታቻም ይመከራል። ለጤንነታቸው ጠንቅ የሆኑ ቆሻሻ ነገሮችን ማስወገድ፣ የሆድና መሰል ህመሞችን የሚፈጥሩባቸውን እንደ ባክቴሪያ ባሉ ነገሮች እንዳይጠቁ ቢያደርጉ መልካም ነው ይላሉ ባለሙያዎች። ከዚህ በተጨማሪም በቂ የሆነ ፈሳሽ እንዲያገኙ ማድረግም ሌላኛው መፍትሄ ነው። ሳይበዛ ስለ ውሏቸው መነጋገርም ውስጣቸው ያለውን ስሜት አጋርተው እንዳይብሰለሰሉና ጥርሳቸውን እንዳያፋጩ ይረዳቸዋል።